ሰላም ገይሶች እንኳን ወደ ኢትዮ ላይ መጣችሁ። ዛሬ አምስት ስራዎች አግኝቼላችኋለሁ። የሚገርም ስራዎች። ቀጥታ ወደ ቪዲዮ እንግባ። where to find job online that pays well in Ethiopia። አንደኛ አፕወርክ ነው ያቀረብኩት። ስለዚህ ቀጥታ ወደ ብራውዘራችሁ ገብታችሁ እኔ ጉግል ስለሆነ የምጠቀመው ፋየርፎክስ ከሆነ ምንም ችግር የለውም። አንዱ ገብታችሁ አፕወርክ ብቻ ማለት ነው upwork.com ብላችሁ መግባት ነው። ይሄ ነው መጀመሪያ አፕወርክ ብላችሁ ከገባችሁ በኋላ መጀመሪያ የሚመጣውን ሊንክ መንካት ነው። ከዛ ይሄ ነው ኢንተርፌሱ። እዚህ ሰው መቅጠር ትችላላችሁ። ለዩቲዩብ ተምኔል፣ ለዌብ ዲዛይን፣ ለኮዲንግ ከስተመርኛ ሜንሊ ፎከስ የምናደርገው ራይቲንግ ላይ ነው። ምን እንደሆነ አሳያችኋለሁ። ሳይን አፕ ትላላችሁ። እኔ ሎጊን ነው የምለው። ሳይን አፕ ካላችሁ በኋላ እዚህ የሚመጣው ኢንተርፌስ አለ። ይሄ ኢንተርፌስ ማለት ጉግል መጠቀም ትችላላችሁ፣ ኢሜል መጠቀም ትችላላችሁ። ግን እኔ ሎጊን ነው የምለው። ሊንክዲን ካላችሁ አሪፍ ነው። ቀጥታ ወደ ሊንክዲን ኮኔክት አድርጋችሁ መሄድ ነው። ከሌላችሁ ፊል አውት ማኑዋሊ ብቻ ማለት ነው። ከዛን ሞልቼ ነው ለእናንተ ብዬ ትራንዚሽን ላይ ትመርጣላችሁ። ዋት ኢዝ ዮር ሜን ሰርቪስ ትራንስሌሽን። እዚህ ጀነራል አራቱን መምረጥ ትችላላችሁ። እኔ ግን መመክረው ሁለቱን መምረጥ ነው። ግን አራቱንም ሰው እንዳያገኛችሁ ከፈለጋችሁ አራቱን መምረጥ ነው። ትራንዚሽን እዚህ ጋር ነው ዋናው ነገር። ትራንዚሽን ጉግል ትራንዚሽን ብላችሁ ትገባላችሁ። መጀመሪያ እኔ ጉግል ትራንዚሽን ብዬ ገባና አሳያችኋለሁ። እና ትራንዚት ሰው ሲሰጠን ለኛ ይሄን ትራንዚት አርገ ብሎ ሲሰጠን እኛ ቀጥታ ወደ ጉግል እንሄድና እዚህ ታይፕ እናደርጋለን። እንዲህ ነው የሚሰሩት። ምንም እንዳትጠራጠሩ። እነሱ አጥንተው ምናምን ከመሰላችሁ በቃ ተሳስታችኋል። ሁሉ ነገር ተሳስታችኋል። እዚህ ጋር ትራንስሌት እንግሊሽ ቱ እንግሊሽ ቱ እነዚህን ሁሉ መምረጥ ትችላላችሁ። እንግሊሽ ቱ ፍሬንች፣ እንግሊሽ ቱ ፍላሚሽ፣ ፊሊፒኒዮ፣ ኤስቶኒያ፣ ዶች፣ ዳሽ ሁሉ መምረጥ ትችላላችሁ። ከዛ ይሄ መጀመሪያ ላይ ዳይሬክት የሚለው ላይ ወደ እንግሊሽ መምረጥ ነው። እንግሊሽ ከዛ እዚህ ጋር ነው ዳች። እዚህ እንመረጥ ዳች ካለ ያው ዳች። ከዛ እዚህ የሚሰጧችሁ እናንተ እዚህ ጋር ቴክስት ጽፋላችሁ። እዚህ ጋር ደግሞ ወርዱን ያወጣላችኋል። ትንሽ ለወጥ ማድረግ ነው። ዋት ስኪል ኢዝ ዮር ኦፈር ክላይንት ትራንስሌሽን ነው። ዌብ ዲዛይን ከሆነ የምትሰሩት በጣም አሪፍ ነው። በጣም ከዛ እዚህ ፊል ስላላረግን ነው። እሺ ከዛ ቀጣዩ ይሄ ኢንተርፌስ ነው የሚመጣው። ይሄ ኢንተርፌስ ከመጣ በኋላ ኢንተርሚዲያ ታማኝነት አሪፍ ነው። ታማኝነት ቢልድ አፕ ስለምታደርጉ ማለት እዚህ ጋር ዩኒቨርሲቲ ከቀደም ብዬ ያስገባሁት ነው ዩኒቨርሲቲ ያመጣልኝ። እዚህ ጋር ያለውን እቺኛዋን ዲስክሪፕሽን ላይ የምታስገቧት ኢንተርፌሱን ለእናንተ የሚመጣው ይሄ ነው። ግን እናንተ የማስገባት ትችላላችሁ። ይሄን እዚህ ጋር ያለውን ዩኒቨርሲቲ ኦፍ ሞንታና ዩኒየን ባችለር ኦፍ አርክቴክቸር በአርቸር ኦፍ ቴክኒካል ራይተር I have been translating to tourists for the past 10 years and I think I know what to say ይላል። ሶ ይሄ መጻፍ ነው። እናንተ ካልፈለጋችሁ እዚህ ስኩል ላይ ዝም ብላችሁ ዩኤስኤ ኮሌጅ ሊስት ብላችሁ ትገቡና መጀመሪያ ቢመጣው አለ። ከዛ 100+ ኮሌጅ የሚለው ተናካላችሁ። ከዛ የሁላ ኮሌጅ አለ። ስታንዳርድ አንደሪያ የሁላ ኮሌጅ አለ። ፓውደር ዩኒቨርሲቲ፣ አሜሪካ ዩኒቨርሲቲ ተጠቅሜው ነበር። አሪፍ ነው። ትንሽ ታማኝነት አለው። እሱ ጋር መጠቀም ትችላላችሁ። ካሊፎርኒያ ኢንስቲትዩት ኦፍ ቴክኖሎጂ እሱ መጠቀም ትችላላችሁ። ግን አሜሪካ ዩኒቨርሲቲ አሪፍ ነው፣ በተጠቀሙ ይሻላል። ፕራይቬት ስኩልም ነው። ስለዚህ ይሄንን ያስገብቻለሁ። ይሄን እናንተ ማስገባት ትችላላችሁ። I have been translating to tourists for the past 10 years in my country ማለት ትችላላችሁ። touring around ማለት ትችላላችሁ እንደፈለጋችሁ። ከዛ ኔክስት ማለት ነው። ከዛ add your past work experience የሚለው ይሄ ካምፓኒ ኔም ሲቲ ምናምን እንደሚለው ካምፓኒ ኔም ዩኤስኤ ኮሌጅ እንዳለን ነው። ዱፕሊኬት እናድርገውና ኮምፓኒ ኔም ሊስ
ሊስት እንለና for list of 42 በቃ ይሄን አንደኛው ኮፒ ማድረግ ነው። ኮፒ አድርገን እዚህ ጋር ፔስት ማለት ነው። ሲቲ ያው ይሄ አሜሪካዊ ስለሆነ ዋሽንግተን ነው መሰለኝ። እዚህ ዋሽንግተን ዲሲ ያው ከዚህ ኮፒ አድርገን እዚህ ጋር ፔስት ማድረግ ነው። ይሄ ዩኤስኤ ዩናይትድ ስቴትስ ከዛ ታይትል አንዱ ምረጡ። ታይትል ማለት ለስማችሁ የሆነ ታይትል ትራንስሌተር ፕሮ እንደዛ ነገር መምረጥ ነው። ትራንስሌተር ፕሮ እዚህ መንዝ ፔሪድ ላይ ፈልጉትን አስገቡ። ግን ከ2020 ከ10 አመት ወደ ኋላ እንዳታረጉ ትንሽ 11 አመት አድርጉ። ምክንያቱም ለ10 አመት ነው ልምዳችሁ። እዛ እንዳስገባችሁ ዲስክሪፕሽን ላይ እዚህ ጋር ጁን እናስገባና እዚህ ጋር 1999 እናስገባ። ሲምፕል ካልኩሌሽን ነው። 10 አመት ወደፊት 10 አመት ወደ ኋላ ማለት መጀመሪያ ካስገባችሁት I'm currently working here እዚህ ጋር ኢንቲክ አድርጎ ሴቭ። ከዛ ይሄን ነው ለሚቀጥለው እናንተ ላንጉዌጁን ማስገባት ነው። ፋይቨር እንደ አፕወርክ ነው፣ አንድ አይነት ነው፣ ግን ፉክክሩ በጣም ይበዛል። the same above but there are a lot of competition but you can make up to 95 a day 95 a day ፋይቨር ብላችሁ ከገባችሁ በኋላ መጀመሪያ fiverr.com ብላችሁ አንድ አይነት ነው። ያው ፔጆች ይሄን ይመስላል ኢንተርፌሱ። ጆይን ስትሉ ወይም ቢካም ሴለር ሆናችሁ ቢካም ሴለር ብላችሁ ትገባላችሁ። ከዛ ቢካም ሴለር እዚህ ይላል ኤግዚት ፖት ኤቭሪ 4 ሰከንድ ትራንስክሪፕሽን 50 ሚሊዮን ፕላስ ፕራይስ ሬንጅ from $5 to $10,000 ቢካም ሴለር እንላለን። ከዛ ኮንቲኒው ዊዝ ጉግል አብዛኛው ጉግል እና ጂሜል ኢሜልስ አንድ ስለሆነ ያው ምንም ልዩነት የለውም። እና ይሄን ሳይን ኢን ያለው ነው አንዴ ጠብቁ ብያለሁ። ከዛ እዚህ ጋር ቢካም ሴለር እንላለን ሳይን ካላችሁ በኋላ ከዛ ሬዲ ቱ ስታርት ሴሊንግ ኦን ፋይቨር ኮንቲኒው ይሄ ማንበብ ትችላላችሁ። ከዛ እዚህ ፉል ኔማችሁ ታስገባላችሁ። ለዚህ ቱቶሪያል ስል እኔ አስገብቻለሁ። ስሜ ዴቪድ ነው፣ ዴቪድ ጃክሰን። ይሄ ቨርቹዋል እንትኔ ነው፣ ስሜ ነው። አብዛኛው ጊዜ ለዚህ ቱቶሪያል ስል ለሚቀጥለው ቪዲዮ ስል ዴቪድ ጃክሰን ነው የምጠቀመው ቱቶሪያል ላይ። ከዛ እዚህ ፕሮፋይሌ የአካውንቴ ስም ነው። ከዛ ዲስክሪፕሽን I'm self-employed and I work on word translation in 3 different language. It will be clear. Description side work. I do logo design, small local shop. English basic, French conversational, Spanish basic, Dutch. እኔ ደሽ ለምንድን አላውቅም። የሆነ መማር ፈልጋለሁ ግን ለማር እችላለሁ አላውቅም። እዚህ ጋር ለእናንተ እንዲህ ነው የሚመጣው ኢንተርፌሱ። እንዲህ ከላይ ነው እንዲህ የሚመጣው። እዚህ ጋር ስታስገቡ ነው ከስር የሚደረደረው። እዚህ ጋር መጀመሪያ የምታስረዱትን ታስገባላችሁ። ጀርመን ቱ ዳሽ ይሄ በብራኬት ያለው ዳሽ ነው ማለት ትራንስሌት የምታደርጉት ነው። ፍሬንች ወደ ፍሬንች፣ ስፓኒሽ ወደ ስፓኒዮ፣ ጀርመን ወደ ደች። እሱን ምን ያክል ታውቃላችሁ ነው ሌቭላችሁ፣ እሱ ማስገባት ነው። ከዛ እዚህ ጋር ራይቲንግ ኢን ትራንስሌሽን እዚህ ጋር ተለያዩ አሉ። አዘርስ እንዲህ ምናምን ትራንስሌሽን ራይቲንግ ነው እኛ የምንገባው 2003 2020 ይሄ 2020 ላይ መጨረሻው ስላለ ነው። ከዛ choose to 5 of your best skill in writing in translation ያኔ ኢሜል ኮፒንግ፣ ፕሮዳክት ዲስክሪፕሽን፣ አዘርስ፣ ሴሊንግ ኮፒ ኤንድ ትራንስሌሽን ነው ያስገቡት። ሌጋል ራይቲንግ እንዳለ ማስገባት ትችላላችሁ ከፈለጋችሁ ስራውን ለማግኘት። እዚህ ጋር ስኪል ትራንስፒክተር ሌቭል ኤክስፐርት፣ ሎጎ ዲዛይን፣ ኢንተርሚዲየት። ከዚህ ኮሌጅ አንዱን እዚህ ካንትሪ ኦፍ ኮሌጅ ዩኤስ ያስገቡ።
ካንትሪ ኦፍ ኔም ቅድም እንዳልኳችሁ አስገቡ። ታይትል ባችለር ምን እንደሆነ ሜጀር እዚህ ጋር አስገቡ። የር ላይ መፈልጉትን አስገቡ። ይሄ ሰርቲፊኬት አዶቢ ፕሪሚየም ብላችሁ ትገባለ። አዶቢ ፕሪሚየም ከዛ እዚህ ጋር አዶቢ ትላላችሁ። አዶቢ ይራ አስገቡ። መቼ እንደተቀበላችሁት ይሄን ሰርቲፊኬት 2015 አስገቡ ከፈለጋችሁ። ይሄ ዌብሳይት የኔ ነው። www.cpu/active.com ኮንቲኒው ማለት ነው። ከዛ እዚህ ጉግል ቫሪፋይድ፣ ፌስቡክ ቫሪፋይድ፣ ትዊተር ቫሪፋይድ ይሄን ኮኔክት አድርጎ ሲላችሁ እሱን ሲስታፕ መከተል ነው። ከዛ ኮንቲኒው፣ ከዛ እዚህ ኢሜል ቫሪፋይድ፣ ከዛ ፊኒሽ። በቃ ፊኒሽ ጨረስን ሁሉ ነገር። እዚህ ጋር ዋንቱ ሴል ለሚቀጥለው ቪዲዮ ነው። አይ ዊል ዱ እንዳትሉ፣ አይ ዊል ዱ ሰውን አይ ዊል እንዳትሉ፣ አይ ዊል ዱ ሳምቲንግ ዱ ብላችሁ እዚህ ጋር ትራንስሌት እንዲ የምትፈልጉት ማስገባት ነው። ስለዚህ አሁን ወደ አፊሊየት ማርኬቲንግ ገባ። አንደኛው ኤክስፐርት ቪፒኤን ነው። አንዳንድ ጊዜ ዩቲዩብ ስታዩ ይሄ ይመጣል እና አፊሊየት ማርኬቲንግ ለማታውቁ ካምፓኒዎች ፕሮዳክታቸውን ተደራሽ ማድረግ ይፈልጋሉ እና ፕሮሞት ለዩቲዩብ ፕሮሞት ከሚያረጉ እኛ እንመጣና ፕሮሞት እናደርግላችኋለን እና ከዛ እንትን ላይ ከዛ ፕሮሞት ላይ ገንዘብ እኛ እናገኛለን። ሰው ከገዛ ከዛ ፕሮዳክት ላይ በጣም አሪፍ ነው። ከዚህ በፊትም በቻናሌ ላይ በጣም እንትን ብዬ ነበር አፊሊየት ማርኬቲንግ ምን እንደሆነ እሱን ማየት ትችላላችሁ። ግን አፊሊየት ማርኬቲንግ አንደኛው ኤክስፐርት ቪፒኤን ነው። አንድ ሰው ከገዛ ለ6 ወር በየወሩ ታገኛላችሁ። እናንተ ለአመት ካገኘ በየአመቱ ታገኛላችሁ። ስለዚህ ቁጭ ብላችሁ በፔፓል አካውንታችሁ ይገባል። ስታርት ኤርኒንግ ማኒ ነው። ይሄን ዲቴል ማስገባት ነው። ይሄ በዚህ ቪዲዮ አላስገባም ሰዓቱ ረዘም ስላለ እስከታ ወደ የሚቀጥለው ወርክ እንሂድ። ይሄ አማዞን መርች ሜካኒካል ተርክ ነው። ይሄ ብዙ ሰው ላይ ያውቀው ይችላል። ስለዚህ አማዞን ተርክ ብላችሁ ከገባችሁ በኋላ ሜካኒካል ተርክ ብላችሁ እንትላችሁ እና አማዞን ተርክ ኢትዮጵያ ሆናችሁ ላይ ሰራ ይችላል። በኮምፒውተር ከሆነ የምትጠቅሙት በጣም አሪፍ ነው። ምክንያቱም ቪፒኤን ይሄ ፕሮቶን ቪፒኤን ለኮምፒውተር በጣም አሪፍ ነው። ስታርት ክሬቲንግ ዊዝ አማዞን ተርክ ይላል። ክሬት ታክስ አይደለም ይሄ እናንተ ለቢዝነሳችሁ ከፈለጋችሁ ነው ሰው ሪኮመንድ እንዲያደርጋችሁ። ግን እኛ ክሬት ወርክ አካውንት ነው ሜክ ማኒ ማለት። ከዛ ይሄ አማዞን አካውንት ካላችሁ ነው እኔ ያስገባለሁ። ያው እዚህ ጋር እንደምታዩት ይሄ ኢንተርፌሱ ይመጣው። ወርክ ካላችሁ በኋላ ቪፒኤን ተጠቀሙ እንዳልኳችሁ ተጠቀሙ። እኔ የምታስገቡበት ፌክ አድሬስ ጄኔሬተር ብላችሁ ትገቡና አይ መሙላት ነው። እዚህ ያሉትን እንትኖች መሙላት ነው። ያው አስገብቻለሁ ገሶች። ፌክ ጄኔሬተር ብላችሁ የሚሰጣችሁን አድሬስ ማስገባት ነው። እዚህ ጋር ዴቪድ ጃክሰን ፉል ኔም አድሬስ 41 ምናምን ሲቲ ሊትል ሮክ ስቴት አርካንስ ለዛ ነገር እኔ እንጃ። ጂፒኤን ፓስኮድ ፖስታል ኮድ 72 እንዳለኝ ነው። እነዚህ አድሬስ ላይ እነዚህ ማስገባት ነው። ፎን ነምበር እዚህ ጋር ይሄን ማስገባት ነው። ፎን ነምበር ረስቼው ነው። መርሳት ሳይሆን ማስገባት አልፈለኩም። ኦሪጂናል ፎን ነምበር ይሄን ማስገባት ነው። ከዛ ይሄን ሞባይል ፎን ነምበር ከሆነ እሱ ማስገባው አንደኛው። ከዛ ሀው ዲድ ዩ ሂር አባውት አማዞን መርች ሜካኒካል ተርክ ሶሻል ሚዲያ አንዱ መምረጥ ትችላላችሁ። እኔ ግን አዘርስ ያልኩት ምክንያቱም አዘርሰም በብሎግ ላይ ስለሆነ እንትን ያልኩት ያየሁት። what's your primary reason for interested in completing taxes on mechanical turk ለሚለው to earn reward I like that I can work from anywhere at any time። ይሄ መምረጥ ትችላላችሁ። ግን I want to earn እውነተኛውን መምረጥ ነው። ከዛ ክሬት አካውንት ማለት ነው። ከዛ we are receiving your arrangements in Turk
you will be ከዛ በኢሜይላችሁ ነው በአማዞን ኢሜይላችሁ ማለት ሰርቬይ ጃንኪ በጣም አሪፍ ነው ልጅ የሚጀምር ሰው ቢጊነር ከሆነ በጣም አሪፍ ነው ሰርቬይ ጃንኪ እንትንም አለ ጌት ሪስፖንስ የሚል እና እሱም አሪፍ ነው ግን ለመቀበል በጣም ይከብዳል የሆነ 3 ቀን 4 ቀን ቢዝነስ ዴይ ምናምን ይላሉ ከዚህ ጆይን ነው ማለት ነው ሳይን አፕ ጉግል አይው ለጊዜው በጉግል ነው ሳይን አፕ ማለት አንድ እንትን ያልኩት ከሆነ በስተቀር ነው እንጂ ነው የሚያጠራጥር ከሆነ ነው ብቻ የምንጠቀመው እንጂ እንትን አልጠቀም ከዛ የሪስ ካን ቢ ቼንጅ ፕሮዳክት ኦፍ ቱሞሮ ምናምን ተውት ዲፕ ኮድ ፌክ አድሬስ እንዳልኳችሁ ማስገባት ነው ሂስትሪ ላይ ላወጣው ነበር ግን ተውት ይገባል እዚህ ዚፕ ኮድ ላይ ይሄ ማስገባት ነው the next ማለት ነው please confirm your country United States መንዝ አንዱ መብራት ነው the next mail okay ፕሮሰስ ከሚያደርገው ጨርሰው መሙላት ነው ሰርቬይ ጃንኪ በጣም አሪፍ ነው አንድ እሱን ከሞላችሁ በኋላ ፕሮዳክት ከሁለት ቀን በኋላ ከአንድ ቀን በኋላ ነው ከሁለት ቀን በኋላ ይልኩላችኋል ይሄን ሰሩ እሱን ካዩ በኋላ ሪስፖንስ ታይም እና ፊኒሺንግ ሬት ከዛ እንትን ይላችኋል መቀበል ይችላሉ ሪስፖንስ ታይም በጣም አሪፍ ከሆነ ፊኒሺንግ ሬት ችግር የለውም ምክንያቱም ታክስ እና ታስክ የሚሰጧችሁ ስለሚረዝም ለሚቀጥለውም እንትን ማለት አይቀርም ስለዚህ ችግር የለውም እንትን ፊኒሺንግ ታይም እንትን ብትቆዩ ሪስፖንስ ታይም ነው አሪፍ በማታውቁት ሰዓት ነው እንትን የሚሉት ስለዚህ ለሌሊት ትንሽ ብትጠባበቁ ይሻላል አንዴ ከገባችሁ በኋላ በስኬጁላችሁ ማውጣት ትችላላችሁ በምን ሰዓት እንትን እንዲሆን ታስኩን እንድትቀበሉ ይሄን ምስል ነበር የዛሬው ቪዲዮ እንደወደዳችሁት እርግጠኛ ነኝ አንዱ ስራ መርጣችሁ እንደምትሰሩ እርግጠኛ ነኝ ይሁላ ሰዓት በማውራት እንትን ስላልኩኝ አፊሊየት ማርኬቲንግ በዚህ በ3 ሳምንት ምርጥ ስራ እንትኖች ቪዲዮዎች እያቀረስኩ ነው እንደምትወዱት እርግጠኛ ነኝ ግን እስኪ አንዳንዶች ሪኮመንድ እንድሰጡኝ የምፈልገው ይሄ ሰዓት ብዙ ሰዓት እየፈጀብኝ ስለሆነ አንዳንዶች ቪዲዮ ለመስራት አና ሪኮመንድ እንድታደርጉኝ ነው እኔ ሪኮመንድ አድርጌያችኋለሁ እና ሪኮመንድ እንድታደርጉኝ ነው ኮሜንቱ ላይ አስቀምጡልኝ በሚቀጥለው ቪዲዮ እስከምንገናኝ ቻው